የኢትዮጵያ አንድነትና ጥንካሬዋ የማይዋጥላቸው የውጭ ኃይሎች ተከባለች በሚል ሐሰተኛ መረጃዎችን ያሰራጩባት አዲስ አበባን ጨምሮ በመላው ኢትዮጵያ ባካሄዱት ህዝባዊ ሰልፍ ኢትዮጵያውያን አሁንም ለአሸባሪዎቹ ቦታ እንደሌላቸው አሳይተዋል። የአሸባሪዎቹን ህወሓትና ሸኔ ሀገር የማፍረስ ሴራን እንዲሁም የነሱን ሐሰተኛ ፕሮፓጋንዳ የሚያሰራጩ የውጭ ኃይሎችን ኢትዮጵያውያን ባወገዙበት ህዝባዊ ሰልፋቸውም ነገሩ ስለ ሀገራቸው ህልውና ነውና ከወጣቶችም ባሻገር አካል ጉዳተኞች ህፃናትና ዛውንቶችም ከሰልፉ አልቀሩም። በተለይም የውጭ ኃይሎች በተላላኪዎቻቸው አማካኝነት የኢትዮጵያን ህልውና በመፈታተን የሚያደርጉትን ጥረት እንዲያቆሙና እንደ ሲኤንኤን፣ ቢቢሲና ሌሎች የሐሰት ዘገባዎችን በመስራት የተጠመዱ የምዕራባውያን መገናኛ ብዙኃን ከድርጊታቸው እንዲታቀቡ ሲሉ ኢትዮጵያውያን ባካሄዱት ሰልፍ ላይ መልእክታቸውን በግልጽ አስተላልፈዋል። በኢትዮጵያዊነታችን ድርድር እንደሌለን የዓለም መንግስታትም እንዲያየን ነው እዚህ በጠዋት ተነስተን የመጣ ነው። ወደፊትም ነገም ከነገ ወዲያም አገራችንን ኢትዮጵያን አስከብረናት እንኖራለን። በአሜሪካንም በምዕራባውያን ሀገር የሚደረግብንን ጫና ለመቃወም ነው የወጣ ነው። ለመጠፋፋት ሲፈላለጉ አመታትን ያሳለፉት አሸባሪዎቹ ህወሓትና ሸኔ አሁን ላይ ኢትዮጵያን በማፍረስ የራሳቸውን ፍላጎት ለማሳካት የሴራ ስምምነትን ቢፈጽሙም ሀገርን የማፍረስ ሴራቸው ግን ካለማንም የውጭ ጣልቃ ገብነት በኢትዮጵያውያን ሀገር ወዳድ ብርቱ ልጆች የጋራ ጥረት እንደሚቀለበስም እሙን ነው። ኢትዮጵያን ለውጭ ጠላት አሳልፈው ለመስጠት የተነሱና በህዝብ ላይ የግፍ ብትርን እያሳረፉ ያሉት አሸባሪዎቹ ህወሓትና ሸኔን ከእንግዲህ አንታገስም ያሉ ኢትዮጵያውያንም አካባቢያቸውን በንቃት መጠበቅ፣ ወደ ግንባር መዝመትና የወገንን ጦር ለመደገፍ ከጫፍጫፍ በእንቅስቃሴ ላይ ናቸው። ወጣቱ ለመኖርም አገር ሲኖር ነው፣ መስራት አገር ሲኖር ነው፣ ተኝተሽ መነሳት አገር ሲኖር ነው፣ ወልዶ ማሳደግ አገር ሲኖር ነው፣ ማስተማር አገር ሲኖር ነው። ይሄ ከሌለ መኖር የለም። የኢትዮጵያ ወጣት ዛሬ ሆ ብሎ ተነስቷል። አይደለም ዛሬ ጥንትም ቢሆን ለዚህ ተበግሮም አያውቅም። አሁንም ደግመን ደጋግመን ማስረገጥ የምችለው ኢትዮጵያ የምትበታተን መስሏቸው ነው። 27 ዓመት የተሰራው ስራ ኢትዮጵያን በታትነናል፣ ከፋፍለናል፣ ለያይተናል ብለው ነበር። ግን አልሆነም፣ አይሆንም። ሀገራቸው በዚህ ወቅት የተቀናጀ የውጭ ጫና የተከፈተባት መሆኑንም የተገነዘቡት ኢትዮጵያውያን የሀገራቸውን ጉዳይ ለመፍታት የውጭ ጣልቃ ገብነትን ፈጽሞ አንሻም በማለት ለዓለም አቀፉ ማህበረሰብ አሳይተዋል። እናም በታሪክ አጋጣሚዎች ሁሉ የሚፈተን እንጂ የማይወድቅ አንድነት ያላት ኢትዮጵያ አሁን በገጠማት የህልውና አደጋም ትፈተን ይሆናል እንጂ በቁርጥ ቀን ልጆቿ መስዋዕትነት ታሪክ አድርገው አልፋ ጠንካራ ሀገርነቷን ማረጋገጥ ግን አይቀሬ እውነታዋ ነው።